ያው ወደፊት ግን ምናልባት ልንሰራው እንችላለን ምኞት። አላሁ አክበር አገሩ በጣም ነው የሚመቸው። ሙቀቷ ግን ወው ታስብላለች። አላሁ አክበር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ዛሬ እንግዲህ እስኪ ፈታ በሚያደርግ ቪዲዮን ጀምሮ ማታ እዚህ ጋር የምትመለከቱትን ወጣት እያየሁኝ በቃ ፈታ ብዬ ነበር ምሽት ያሳለፍኩት። እስኪ እናንተም ፈታ ብሉበትና እመለሳለሁ። እነሱ ለሚጫወቱት ተጨንቀው ሞተ እኮ። እኔ የምለው ግን ሁሉም ኳስ የሚመለከቱት እንደዚህ ነው ሰስፔንስ የሚሆኑት? وقال الذين لا يرجون لقاءنا لولا أنزل علينا الملائكة أو نرى ربنا ስራቦቱ አድርሰናል። እንደምትመለከቱ ቤት ይመስላል እና እስኪ ወደ ላይ እንወጣ ነው። አብራችሁኝት አላሁ አክበር አላሁ አክበር اشهد ان لا أشهد أن لا إله إلا الله أشهد أن محمد رسول الله أشهد أن محمد رسول الله حي على الصلاة እንዴ ግቢ ውስጥ እየመጣው ስል ደሞ ሌላው ሻዝ ሊበጣ ቢሉን አረ ላሽ ያያጅት ነው አረ ባክሽ ወደዚህ ማት ዙሪ ባክሽ ባክሽ አራ ሁለት ናቸው እዛ ጋር የሚታያቸዋል። በዛ በኩል እየሰሩ ነው ስራ ላይ ናቸው እና እንዴት እንደሚጮህ ልነግራቸዋል። ስፋቱ በቃ ምናል ቢሰጡኝ ያስብላል። ያው ወደፊት እንኳን ይህን ከዚህ በላይ እንሰራልና ዋናው ያው አሁን ላይ ግን መመኘት ብቻ ነው። ያው ወደፊት ግን ምናልባት ልንሰራው እንችላለን። ምኞት አይከለከልም። ሶ እንመኛለን። እስኪ አሁን ደግሞ ላይ እየወጣ ነው። እንደምትመለከቱት እንግዲህ ወደ ላይ ነው የሚሄደው። ገና አላለቀም። ለነርሲንግ ተማሪዎች ነው እየተሰራላችሁ ያለው። حي على الصلاة እህቴ ባሏ ኢንጂነር ነውና ዋናው አለቃቸው እሱ ነው። እህቴ ደግሞ የሱ ተቀጣሪ ነች ማለት ነው። አስባችሁታል? ባላችሁ የበላያችሁ ሆኖ አለቃችሁ ሆኖ ሲያዛችሁ ያው ደስ ይላል። ግን ባል ስለሆነ ሚስቱ የበላይ ስትሆን ነው ግን ትንሽ የሚከብደው የሚደብረው እንጂ ባል የበላይ ሲሆን ያው ደስ ይላል። ጭቄውን ደግሞ ወደ ላይ እየወጣን ነው። ዋው ጸጥ ያለ ነው። በአላህ እዛ ጋር መስጂድ አለ እንደምትመለከቱት። ገና አይ ቲንክ ይመስለኛል አላለቀም እየተሰራ ነው ያለው። ሱብሃንአላህ ሲያልቅ ደግሞ እንዴት እንደሚያምር አስቡት። አሁን እንውጣ እስኪ። ኦፕ ይሄ ጽዳት የለውም ጠቅላላ እንጨት ብቻ ነው እንዴ። እዚህ ጋር ያው እያለቀች ስለሆነ ነው። እያለቀች ስላችሁ የሰሩት አልቋል። እዚህ ጋር በየቦታው እንደዚህ አይነት ቦታ እያየሁኝ ነበር። ይታያችኋል እዚህ ጋር እንዳለ የተተከለ ትቦ ማለት ነው። እንደምትመለከቱት እዛ ጋር ማለት ለውሃ ምናምን ይመስለኛል። ውሃ ቧንቧ ምናምን የሚመጣው በዚህ ይመስለኛል። በእነዚህ ትቦዎች አማካኝነት ውሃው ወደ ላይ ወደ ፎቅ ይሄዳል ማለት ነው። እህቴ ደረጃ መውጣት አደከመኝ ብላ ታሽቀርታለች ስል ትመጫለች እንዴ? ወይኔ ወላሂ ቁማ ነበርታችሁ። ከላይ ሆናችሁ እንዳለ ሀገሩን ማየት ነው ማለት ነው።
አንድ የከተማውን ላሳያችሁ። የሚገርመው ነገር በየቦታው መስጂድ አለ። ታያችኋል፣ ዛጋ ያለው መስጂድ ነው። ያው ካሜራ ስላልሆነ እንግዲህ ስልክ ስለሆነ የቀረጽኩበት ያለሁት ኳሊቲው ምን የሞተ ነው። ዙም ሳረገው ዛጋ አንድ መስጂድ አለ፣ ዛጋ አንድ መስጂድ አለ። ስትመጡ ደግሞ እዚህ ጋር አንድ መስጂድ አለ ማለት ነው። ይሄ ገና እየተሰራ ነው። እዛ በኩልም እንደምትመለከቱት አንድ መስጂድ አለ። ጠቅላላ በቃ ዙሪያው መስጂድ ነው። ወላሂ እዛ ጋም አንድ መስጂድ አለ። ማሻአላ ወላሂ በጣም ያምራል። የሚገርማችሁ ነገር ማለት ነው ቅድም ጅልባብ የለበሱ ልጆችን እያየሁኝ አበጣ በጣም ብዙ ናቸው እና ተመሳሳይ ነው የለበሱ ጅልባብ ነው የሚለብሱት እና እህቴን ጠየቋት የትምህርት ቤቱ ዩኒፎርማቸው ነው አለች። ነጭ ነጭ ጅልባብ ነው። ወላሂ እኔ እንዴት እንደሚያምሩ የትምህርት ቤቱ ዩኒፎርም ነው አስቡት። የትምህርት ቤቱ ዩኒፎርም ጅልባብ ሲሆን አስቡት። ወላሂ የሙስሊም ሀገር እኮ መሆን በጣም አሪፍ ነው ለሙስሊሞች የሙስሊም ሀገር ሲሆን። ምክንያቱም አንዳንድ ቦታዎች ላይ ሂጃብ ለብሶ ትምህርት ቤት መግባት በጣም የተከለከለ ነው እና እዚህ ስታይል ደግሞ በጣም ነው ደስ የሚላችሁ። ጠቅላላ ጅልባብ ነው የለበሱት እና እዛ ጋር እያቸው ለምሳሌ አራቱ የእህቴ የባሏ ቢሮ ደግሞ እዛ ጋር እንደምትመለከቱት እና ሲናፍቃት ሲናፍቃት ወደ እሱ ቢሮ ትሄዳለች ማለት ነው። እዛ ጋር እንደምትመለከቷት ወደ ባሏ ምን አስበሽ ነው? ሲናፍቅሽ ሲናፍቅሽ ነው። አይ ደስ ይላል፣ ጥሩ ነው። አሁን ምንድን ነው የሚባለው? ወደ ባሏ ወይስ ወደ አለቃዋ ነው የምትሄደው? ወደ አለቃሽ ነው ወደ ባልሽ ነው የምትሄጂው? ወደ ባል ያየ እና ሀገሩ በጣም ነው የሚመቸው ማለት ሙቀቱ በጣም ከባድ ቢሆንም በጣም ደስ ይላል። ንፋስ አለ፣ ንፋሱ በጣም ደስ የሚለው ሙቀቷ ግን ዋው ታስብላለች። እንግዲህ እንደምትመለከቱት መስሪያ ቦታ ስታዞረኝ ቆይታ ወደ ቤት ተመለስና ቤት ትንሽ አረፍ ብለን ዙር ምናምን ሰጋግደን ጁስ ልጋብዛት አብረን ወጥናል። ፒዛ በቱና አንድ ፒዛ በቱን ጁስ ደግሞ ለሁለታችን ስፔስ ይዘሽ ኦርደር ምንድን ነው ስራችሁ? ምን ሰርታችሁ ልብሉ? ፒዛ ውስጥ እስካሁን አልደረሰልኝ። ፒዛውን አደረስልና እኛ እኮ እዚህ ስራ አጥተን ይመጣል አይደል? ሶፈተና አርግ ምንድን ነው ወላይ ልጁ የለም። እዚህ ጋር እኮ የምር አስተናጋጁ ጋር እየጮኩ ይመስላችኋል። ወላይ ልጁ አልነበረም። ያው ዝም ብዬ ብቻዬን ስለፈልፍ ነበር። በለፈለፍ ቁጥር ፍርሃትህ ይጠፋል ስላለችኝ ያው በባዶ ሜዳ እያስለፈለፈችኝ ነው። መለፍለፍ ስላችሁ ዝም ብሎ በባዶ ሜዳ መለፍለፍ አይደለም። ሰው አንተ ጋር እያወራ እንደሆነ እያስብክ አውራ፣ ብቻህንም ቢሆን አውራ እና በዛው ትለምዳለህ ሰውን ማውራት ምናምን ብላ እየመከረች ነው ትላለች። ሞቲቬት እያደረገች ነው በመጨረሻ እንግዲህ ጁሱ በጣም ስለተመቸኝ አቮካዶ ጨምሬያለሁ። እንደምትመለከቱ እንግዲህ አሁን ከመሸ ነው ወደ ቤት እየገባን ያለን። በጣም መሽቷል፣ እንደምትመለከቱ መሽቷል። እና በዚህ ምሽት ወደ ቤታችን ሱዞር ነው ያልኩት። ዛሬ እንዴት እንደደከመኝ አትጠይቁኝ። በትናንቱ ቪዲዮ እንግዲህ እህቴ ያማራትን ነገር ግዛላት ጋብዛት ስላላችሁኝ በእናንተ ትዕዛዝ መሰረት ጋብዣት አለው። ቪዲዮችን ይመስላል። ቀጣይ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።